አንዳርጋቸው ጽጌ ባላለው የኖርኩበትን ፖለቲካ ትቼ አሁን ወደ ሚዲያ አስተዳዳሪነት ደሞ ሄጃለሁኛለሁ። አትሌት ኃይሌ ገብረስላሴ ስራዬ በቀድሞ ሩጫ ባሁን ደሞ ነጋዴ ፍሬምቲዩ ይባላል። የጥበብ ባለሙያ ነኝ። ምህረት ደበበ ባላለሁ የአይምሮ ህክምና ስፔሻሊስት እና የማይንድሴት ኢትዮጵያ መስራች እና ዳይሬክተር ነኝ። በአሁኑ ሰዓት በአስተሳሰብ ለውጥና በስብዕና ልቀት ላይ ነው በብዛት የምሰራው። ስሜ ግሩም ኤርሚያስ ባላለሁ የፊልም ባለሙያ ነኝ። ኢትዮጵያ መኩሪያዬ ነች። ኢትዮጵያ ማንነቴ ነች። ኢትዮጵያ እንግዲህ ለኔ አንደኛ በውስጧ የምንኖር፣ ሁለተኛ ደግሞ በውስጣችን የምትኖር መኖሪያ ቤታችን ናት። በአንድ በኩል ፈገግ የምታሰኝ፣ በሌላ በኩል የምታስተግዝህ፣ በአንድ በኩል ደረትን ነፍተህ እንድትሄድ የምታደርግህ፣ በሌላ በኩል አንገትን አጎንብሳ ቀርቅረህ አፍረህ እንድትሄድ የምታደርግህ፣ የእነዚህ አይነት የተቀላቀሉ ስሜቶች በዜጎቿ ላይ የምትነዛ ሀገር ናት ኢትዮጵያ ለኔ። የእጇን ጥላ ሌላውን አንጠልጥላ የምትሄድ ኢትዮጵያ እየደከማት ይሄዳል፣ እያጎነበሰች ትሄዳለች እንጂ አሰበች ትደርሳለች ብዬ አላስብ። አይሆንም። አንድን ነገር ከማሸነፈ በፊት ራስህን አሸንፍ። ጊዜህን በአግባቡ ተጠቀም። በጣም ብዙ ወጣት አለ። ይህ ወጣት ባለበት ምድር ላይ ኢትዮጵያ ልትቸገር፣ ልትራብ፣ ልትጨማ አይገባትም። አባይ ይመጣል ዝም ብሎ አይደለም። ብርሃን ልንሸጥ ያለው ስንሸጥ ደግሞ ከፍታችን ሊመጣ ነው። ከፍታችንን በዚህ በብርሃን መግለጽ የፈለገበት ምክንያት አለው። ጤንነት፣ በተለይ ደግሞ አሁን ኮሮና የሚባል ነገር የጤንነት ጉዳይ ሀሳቢ ስላደረገው ጤንነት መጨመር አለብን። ሰላም፣ ጤንነት፣ ከዛ በኋላ ደግሞ ከነሱ ያልተናነሰ ደግሞ ህዝብን እያሰቃየ ያለ ድህነት ስለሆነ የተሻለ ብልጽግና የምናይበት ዘመን እንዲሆን እመኛለሁ። ኢትዮጵያስ ለእናንተ ምንድን ናት? እንዴት ትገልጿታላችሁ የሚለውን ጥያቄ መልሼ እናንተን እጠይቃለሁ።